ሰላም ወየዩቲዩብ ተከታታዮች እንደምን አላችሁ? እንግዲህ ዛሬ ቻፕተር 4 የመጨረሻውን ፓርት እናያለን ማለት ነው። ስለዚህ እስከ ቪዲዮ መጨረሻ እንድትከታተሉት በአክብሮት ተጋብዛችኋለሁ። መልካም ቆይታ ይሆንላችሁ። ሶልቪንግ ኳድራቲክ ኢኒኳሊቲ ዩዚንግ ሳይን ቻርት። ዛሬ በሳይን ቻርት እንዴት መስራት እንደምንችል በቀላሉ እንዴት አድርገን ሶሉሽን ሴቱን ማግኘት እንደምንችል ነው የምናየው። ሶ there is a step you have to follow these steps properly. So steps in solving quadratic inequality by using sign chart. The first one, rewrite the inequality to get 0 on the right hand side ነው የሚል ዜሮ የምናገኝበትን መንገድ መፈለግ ነው። The second one is factor if possible the left hand sides ነው የሚል factorize ማድረግ ይጠበቅብናል። graph each factor on sign chart using display of signs. root of any factor is a key point ነው graph እናደርጋለን። each key point on interval is displayed using column ነው የሚል so ይሄን ተከትለን እነዚህን ስቴፖች ተከትለን ሳይን ቻርቱን በሳይን ቻርት ሶልቭ ማድረግ እንችላለን ማለት ነው። for example 1 solve x minus 4 times x plus 3 less than 0. The factor of the left hand side is x is equals to negative 3 and x is equal to 4. Using the factors we prepares factoroችን እዚህ ጋር እንጽፋለን x minus 4 እና x plus 3 and we have to multiply this both x minus 4 and x plus 3. Then x minus 3 and x is equal to negative 3 and negative 3 less than x less than 4 x is equal to 4 and x greater than 4 የሚል ፖርሽኖችን ዲቫይድ እናደርጋለን መጀመሪያ። ሶ እዚህ ጋር ዲቫይድ ስናደርግ x plus 3 0 የሚሆነው እዚህ ጋር 0 ምልክት እናስቀምጥባታለን። እዚህ ጋር ደግሞ x minus 4 ላይ ደግሞ እዚች ጋር 0 እናስቀምጣለን x equal to 4 ከሚለው ላይ then when you go to the left side ወደዚህ በሄድን ቁጥር ኔጌቲቭ ነው እናገኘው x minus 4 ማለት ነው። ወደ ራይት ሳይድ ስንሄድ ደግሞ ምን እናገኛለን? ፖዚቲቭ እናገኛለን። and x plus 3 ደግሞ ስንሄድ እዚህ ጋር 0 ሆናለች። ስለዚህ ወደዚህ ስንሄድ ወደ ግራ በኩል ኔጌቲቭ እናገኛለን። ወደ ቀኝ ሳይድ ወደ ራይት ሳይድ ስንሄድ ደግሞ ፖዚቲቭ ቁጥር እናገኛለን። ይሄ ማለት ስንሄድ ስላችሁ ለምሳሌ በግራ በኩል 3ን ብትተኩ ኔጌቲቭ 1 ይመጣል። 2ን ብትተኩ ኔጌቲቭ 2 1ን ብትተኩ ኔጌቲቭ 3 0 ስተኩ ኔጌቲቭ 4 እያለ ኔጌቲቭ ቁጥሮችን እናገኛለን ማለት ነው። ከዚህ ጋር በተመሳሳይ መንገድ x plus 3 እዚህ ጋር 0 አለች። ስለዚህ ከ0 በታች ያሉ ቁጥሮችን ስንተካ ምን እናገኛለን? ኔጌቲቭ ቁጥር እናገኛለን ማለት ነው። 0 ኔጌቲቭ 3 ስለሆነ ከኔጌቲቭ 3 በታች ያሉ ቁጥሮችን ሳብስቲቲዩት ስናደርግ ለምሳሌ ኔጌቲቭ 4 ብናስገባ ኔጌቲቭ 1 ይሰጠናል። እንደገና ደግሞ ወደ ቀኝ በኩል ያለውን ቼክ ስናደርግ ከ0 ከኔጌቲቭ 3 በላይ ያሉ ኔጌቲቭ 2 ብንተካ ለምሳሌ 1 ይሰጠናል፣ ፖዚቲቭ ነው ማለት ነው። after you put the sign of this we have to multiply two numbers. That means we have to multiply this negative times negative, it gives positive. Negative times 0, it gives 0. Negative times positive, it gives negative. 0 times 0 is 0. Positive times positive times positive ምን ይመጣል? ፖዚቲቭ ይመጣልናል ማለት ነው። After we write this we have to go to the solution. the signs. this is ለዛን ስለሚለን ከፕሮዳክቱ ከ0 የሚያንሳውን ወይም ኔጌቲቭ ፓርቶቹን እነዚህን እንፈልጋለን ማለት ነው። ስንፈልግ በማና ማን መካከል ይገኛል? በኔጌቲቭ 3 እና በኔጌቲቭ 4 መካከል ይገኛል ማለት ነው። from the table above we see that x minus 4 times x plus 3 less than 0 if negative 3 less than x less than 4 the interval ምን ይሆናል ማለት ነው? ኔጌቲቭ 3 to 4 ይመጣል ማለት ነው። በነምበር ላይ ሪፕሬዘንት ስናደርገው ደግሞ ኔጌቲቭ 3 4 እናስቀምጥና በመካከላቸው ያለው ሶሉሽን ሴት ይሆናል ማለት ነው። በዚህ መንገድ መስራት ነው። በጣም ቀላል ሜተድ ነው። በጣም ኢዚ ዌይ መስራት ይቻላል ማለት ነው። and the second example 2 solve x plus 3
ታይምስ ኤክስ ፕላስ 2 ግሬተር ዛን ኦር ኢኳል ቱ 0 ነው የሚለን። ስለዚህ ምን እናደርጋለን? አሁንም በተመሳሳይ ፋክተር እዚህ ጋር እናስቀምጣለን። ኤክስ ለዛን 3 እናስቀምጣለን። ኤክስ ኢኳል ቱ 3 ኤንድ ኔጌቲቭ 3 ለዛን ኤክስ ለዛን 2 ኤክስ ኢኳል ቱ ኔጌቲቭ 2 እና ኤክስ ግሬተር ዛን ኔጌቲቭ 2 እናስቀምጣለን ማለት ነው። እዚህ ጋር ያሉትን ሶሉሽኖች ነው የምናስቀምጠው። ሶ ኤክስ ፕላስ 3 የሚለውን ኔጌቲቭ 3 ሲሆን 0 ይመጣል። ከዛ ወደ ራይት ሳይድ ፖዚቲቭ ወደ ሌፍት ሳይድ ኔጌቲቭ እናስቀምጣለን። ከዚህ ጋር ደግሞ ኤክስ ፕላስ 2 ደግሞ ኔጌቲቭ 2 ነው የሚሆነው 0። ስለዚህ 0 የሚያመጣው ኔጌቲቭ 2 ነው የሚሆነው። ስለዚህ እዚህ ጋር 0 እናስቀምጣለን። ወደ ራይት ሳይድ ፖዚቲቭ ወደ ሌፍት ሳይድ ምን እናደርጋለን? ኔጌቲቭ እናደርጋለን። አሁንም በተመሳሳይ መንገድ ፕሮዳክቶቹን እንፈልጋለን። ኔጌቲቭ ባይ ኔጌቲቭ ፖዚቲቭ ይመጣልናል። 0 ታይምስ ኔጌቲቭ 0 ይመጣል። ኔጌቲቭ ታይምስ ፖዚቲቭ ምን ይመጣል? ኔጌቲቭ ይመጣል። 0 ታይምስ 0 ፖዚቲቭ ታይምስ 0 0 ይመጣል። ፖዚቲቭ ታይምስ ፖዚቲቭ ይመጣልናል ማለት ነው። ሶ እዚህ ጋር የሚለን ግሬተር ዛን ኦር ኢኳልስ ቱ ነው። ስለዚህ ፖዚቲቭ የመጣበትን ፓርት እንፈልጋለን። ከዜሮ የሚበልጥ ስለሚለን ፖዚቲቭ የመጣበትን ፓርት ብቻ ሴሌክት እናደርጋለን ማለት ነው። ፍሮም ዘ ቴብል above we see that x plus 3 times x plus 2 greater than or equal to 0 then x less than negative 3 ከኔጌቲቭ 3 በታች ያሉት በዚህ እና x greater than ኔጌቲቭ 2 በላይ ያሉትን ሴሌክት ማድረግ እንችላለን ማለት ነው። ከዛ ኔጌቲቭ ኢንፊኒቲቭ ቱ 3 ዩኒየን ኔጌቲቭ 2 ቱ ፖዚቲቭ ኢንፊኒቲቭ አድርገን መስራት እንችላለን ማለት ነው። ኤክሰርሳይዝ 4.10 using sign chart to solve the following quadratic inequality check the solutions with the product property method ነው የሚል በፕሮዳክት ፕሮፐርቲ ሜትድ ቼክ አድርጉት ነው የሚል። እንግዲህ ፕሮዳክት ፕሮፐርቲ ሜትድ በባለፈው ቪዲዮአችን በደንብ ዲቴል ስለሰራን ያናን ደግመን ግን በሳይን ቻርት እንዴት መስራት እንደምንችል እያንዳንዱን ነገር እንሰራለን ማለት ነው። መልካም ቆይታ ይሁንላችሁ። እንግዲህ ዛሬ በጣም ቀለል ባለ መንገድ ነው ማሳያችሁ፣ ብዙ ያልባልተንዛዛ መልኩ ማለት ነው። እንግዲህ ጥያቄው የሚለው ምንድነው? x - 3 ታይምስ x + 1 ለዛን 0 ነው የሚለን። ስለዚህ ምን እናደርጋለን? ፋክተሮቹን እዚህ ጋር እናስቀምጣለን። ከዛ 0 የሚያመጡትን እንፈልጋለን። ለምሳሌ x + 1 0 የሚያመጣው ኔጌቲቭ 1 ነው። x - 3 ደግሞ 0 የሚያመጣው 3 ነው። ስለዚህ 3 እና 1ን ብቻ እንጽፋለን። ከዛ ይሄን ከጻፍን በኋላ በቀጥታ ምንድነው የምናደርገው? እዚች ጋር 0 እናስቀምጣለን። በኤክስ በኩል እዚች ጋር 0ን ቁጭ እናደርጋለን። በ3 ደግሞ 3 የሚያመጣውን ወይም 0 የሚያመጣበት እዚች ጋር ስለሆነች እዚች ጋር 0 እናደርጋለን ማለት ነው። እንዲህ ከጻፍን በኋላ ምን እናደርጋለን መሰላችሁ? እዚህ ጋር የመጀመሪያውን ስንሰራ በስተግራ በኩል ኔጌቲቭ እናስቀምጣለን። ኔጌቲቭ እናስቀምጣለን ላይክ ዲስ and በራይት ሳይድ ደግሞ ፖዚቲቭ እናስቀምጣለን። ፖዚቲቭ እናስቀምጣለን። ከዛ አሁንም ይሄንን በተመሳሳይ መንገድ ወደ ግራ በሄድን ቁጥር ኔጌቲቭ ነው የምናገኘው። ወደ ቀኝ ስንሄድ ደግሞ ፖዚቲቭ እናገኛለን ማለት ነው። ፖዚቲቭ እንዲህ እንጽፍና ከዛ ምን እናደርጋለን መሰላችሁ? ወደ ኦሪጂናል ኢኩዌሽኑ ሲሄድ ለዛን ነው የሚል x - 3 ታይምስ x + 1 ለዛን 0 ስለሚለን ምን እናደርጋለን? እናባዛዋለን። መጀመሪያ ይሄ ፖዚቲቭ ነው የሚመጣው፣ ይሄ ፓርት ፖዚቲቭ ነው የሚመጣው፣ ፖዚቲቭ፣ ይሄ ኔጌቲቭ ይመጣል፣ ይሄኛው ደግሞ ፖዚቲቭ ይመጣል ማለት ነው። ስለዚህ የሚያንሰው ከስንት እስከ ስንት ነው ጥያቄው ኦሬዲ። ስለዚህ የሚያንሰው በእነዚህ በኔጌቲቭ 1 እና በ3 መካከል ያለው ነው። ስለዚህ ኢንተርቫሉን ምን እናደርጋለን? ኔጌቲቭ 1 ለዛን x ለዛን 3 ብለን ማስቀመጥ እንችላለን ማለት ነው። በዚህ መንገድ ወይም ኔጌቲቭ 1 እንድንጽፍና 3 ለዛም ብቻ ስለሆነ በዚህኛው መስራት እንችላለን ማለት ነው። በዚህ መንገድ ሶልቭ እናደርጋለን ማለት ነው። ኦኬ እንግዲህ ቢን ስንሰራ ፋክተር መጀመሪያ እንጽፋለን። x - 3 and
x plus 2 and x minus 3 times x plus 2 አሁን x minus 3 0 እዚች ጋር 0 እናስቀምጣለን ማለት ነው። በግሪን ልስራላችሁ። እዚች ጋር 0 እንጽፋለን። ከዛ ወደ ራይት ሳይድ ፖዚቲቭ እናደርጋለን፣ ሌፍት ሳይድ ደግሞ ኔጌቲቭ እናደርጋለን። and x plus 2 ኔጌቲቭ ወይም 0 እዚች ጋር 0 ትሆናለች ማለት ነው። ወደ ሌፍት ሳይድ ኔጌቲቭ ይሆናል፣ ወደ ራይት ሳይድ ደግሞ ፖዚቲቭ ይሆናል ማለት ነው። ስለዚህ ፖዚቲቭ እናስቀምጣለን ማለት ነው። ከዛ we have to multiply negative times negative is positive። እዚህ ጋር ፖዚቲቭ ይሆንልናል፣ ፖዚቲቭ እዚህ ጋር ኔጌቲቭ ይሆናል። ኔጌቲቭ በፖዚቲቭ ኔጌቲቭ ስለሆነ እዚህ ጋር አሁንም ፖዚቲቭ ይሆንልናል። then the solution set x greater than ስለሚለን እዚህ ጋር greater than ስለሆነች greater than የመጣበትን ፓርት ሴሌክት እናደርጋለን ማለት ነው። ይሄ ማለት ደግሞ ኔጌቲቭ ኢንፊኒቲቭ ቱ ኔጌቲቭ 2 ከዛ እንደዚህ በክሎዝ ብራኬት እንዘጋና በኦፕን ብራኬት ዩኒየን ኢንቱ 3 ቱ ፖዚቲቭ ኢንፊኒቲ ብለን ማስቀመጥ እንችላለን ማለት ነው። and the second one question ወይም c part c 2x minus 1 times 3x plus 4 greater than 0 ነው የሚለን። አሁንም ይሄንን 2x minus 1 እዚህ ጋር እንጽፋለን፣ 3x plus 4 ደግሞ እዚህ ጋር እንጽፍና እዛ መልቲፕሊኬሽኑን ወይም ፋክተር መልቲፕሊኬሽኑን ደግሞ እዚህ ጋር እንጽፋለን ማለት ነው። ሶ ዜሮዎቹ ማን ናቸው ካልን የዚህኛው 0 የሚያመጣው 1/2 ነው and የዚህኛው ደግሞ ኔጌቲቭ 4/3 ነው። ባይዞይ ስትጽፉ ምንድነው የምታደርጉት? ቁጥራቸው ሪአሬንጅ መደረግ አለባቸው። ለምሳሌ የዚህንና የዚህን የኔጌቲቭ 4/3 እና 1/2 ቦታ በትክክል መጻፍ ካልቻላችሁ ኤክስቼንጅ አድርጋችሁ ከጻፋችሁ ሶሉሽን ሴቱ ሊመጣላችሁ አይችልም። ስለዚህ ቁጥር ስትጽፉ በስኩዌንስ መሆን አለበት። ነምበር ላይንን ዲፔንድ ያደረገ ከ0 በስተግራ 0 በስተቀኝ ማን ነው በግራ በኩል መቀመጥ ያለው ማን ነው በቀኝ በኩል መቀመጥ ያለውን መለየት አለብን። ያን ካልተለየ ኢትስ ዲፊካልት ለመስራት በጣም አስቸጋሪ ነው የሚሆነው። ስለዚህ አይመጣምም። ስኩዌንሱን ጠብቀን መስራት ይጠበቅብናል ማለት ነው። ስለዚህ 0 ከዚህ ጋር ከሆነ እዚህ ጋር 0 እናስቀምጣለን። ሶሪ እዚህ ጋር 0 እናስቀምጣለን ማለት ነው። የዚህን ደግሞ 0 እናስቀምጠው እዚች ጋር 0 እናስቀምጣለን። ስለዚህ ወደ ቀኝ በኩል ፖዚቲቭ ይሆናል ማለት ነው። ፖዚቲቭ ላይክ ዲስ። የኛው ኔጌቲቭ ይሆናል። እቺ በስህተት የተጻፈች ነች፣ ሪጀክት ኢት and አሁንም እዚህ ጋር ይሄንኛው ፖዚቲቭ ይሆናል፣ ይሄንኛው ፖዚቲቭ this one is negative, so we have to multiply negative by negative. It is positive negative ይሄንኛው ፖዚቲቭ ይሆናል፣ ፖዚቲቭ so the result is this one is positive, this one is negative and this one is positive። ተመሳሳይ ሳይን ነው የሚኖረው። ስለዚህ c ምንድነው greater than ስለሚል አሁንም greater than ፖዚቲቮቹን ሴሌክት እናደርጋለን ማለት ነው። ይሄ ማለት ኔጌቲቭ ኢንፊኒቲቭ 2 ኔጌቲቭ 4/3 እንዘጋዋለን ዩኒየን 1/2 to positive infinity ብለን እንዲያርገን ሶልቭ ማድረግ ነው። በጣም ቀላል ነው። ስለዚህ በዚህ መንገድ መስራት ይቻላል ማለት ነው። ኦኬ the next one is d and e ባንድ ላይ ሰራላችኋለሁ። ስለዚህ ዜሮዎቹን እንፈልጋለን። መጀመሪያ x square minus x plus 12 less than or equals 0። አሁን የዚህን ፋክተር ለማግኘት ምን እናደርጋለን? the sum of two number is -1 and the product of two number is -12 የሚሰጠን ቁጥር እንፈልጋለን። ስለዚህ -4 and +3 ስንወስድ ይመጣልናል ማለት ነው። x square minus 4x plus 3x minus 12 less than or equals to 0 እናደርጋለን። x minus 3 into x plus 3 times x minus 4 less than or equals to 0 የሚለውን ካመጣን በኋላ ነው ሶልቭ ማድረግ የሚቻለው። ስለዚህ
ምን ይጠበቅብናል ማለት ነው x + 3 እዚህ ጋር x - 4 and the product እናስቀምጣለን then እዚህ ጋር -3 እናስቀምጣለን ማለት ነው -3 and this one is 4 so የኔጌቲቭ3 እዚህ ጋር 0 እናደርጋለን ወደዚህ ኔጌቲቭ ይሆናል እንደተለመደው ወደ ኔጌቲቭ ሳይዱ ወደዚህ ደግሞ ፖዚቲቭ ይሆናል ወደ ራይት ሳይድ ፖዚቲቭ ይሆናልናል ማለት ነው and x - 4 0 እዚህ ጋር ነው የሚቀመጠው እዚህ ጋር 0 ታስቀምጣላችሁ በራይት ሳይድ ፖዚቲቭ and ሌፍት ሳይድ ኔጌቲቭ ይቀመጣል and ፕሮዳክቱ ይሄ ፖዚቲቭ ነው as usual ይሄ ፖዚቲቭ ይሆናል ይሄንኛው ደግሞ ኔጌቲቭ ይሆናል ይሄንኛው ፖዚቲቭ ይሆናል ማለት ነው then the result is x less than ስለሚል -3 2 4 ብለን በኢንተርቫል ማስቀመጥ እንችላለን ማለት ነው በዚህ መንገድ ወይም -3 less than or equals to x less than or equals to 4 ብለን ማስቀመጥም እንችላለን ትንሽ ለመጻፍ ስለሚያስቸግሩ ነው and next there is -5 here -5 and 3 እዚህ ጋር እንጽፋለን before that let me factorize x square plus 2x minus 50 greater than 0 ነው የሚለን ስለዚህ the sum of two numbers is 2 and the product of two numbers is 15 ፋክተር ቴረም ነው የምንጠቀመው ስለዚህ ስንጠቀም እናገኛለን 5 እና 3 -3 ስንደምራቸው 2 ስለሚመጣለን ከዛ ፋክተራይዝ ስናደርግ x - 3 እና x + 5 greater than 0 ካደረግን በኋላ x - 3 እዚህ ጋር ፖዚቲቭ ስናስገባበት እዚህ ጋር ይሄ 0 ያመጣልናል ማለት ነው የx - 5 ደግሞ -5 ስለሆነ 0 እዚህ ጋር 0 እናደርጋለን ከዛ ወደዚህ ኔጌቲቭ እናስቀምጣለን ወደዚህ ፖዚቲቭ እንደተለመደው ወደ ራይት ሳይድ ፖዚቲቭ ነው እናስቀምጠው ምክንያቱም ስንተካው ፖዚቲቭ ስለሚሆንልን ማለት ነው ከዛ በዚህ መንገድ እንሰራለን ማለት ነው እንዲህ ከሰራን በኋላ አሁንም ፕሮዳክቶቹን እዚህ ጋር ፖዚቲቭ ይቀመጣል ከዚህ ጋር ኔጌቲቭ ይቀመጣል ከዚህ ጋር ፖዚቲቭ እናስቀምጣለን so the solution set የሚለው ምንድነው greater than ስለሆነ negative infinity to -5 እዛ union 3 to positive infinity ብለን ማስቀመጥ እንችላለን ማለት በዚህ መንገድ ሶሎ ማድረግ ይቻላል በጣም ቀላል ፓርት ስለሆነ ያን ያክል የሚካበድ አይደለም ኦኬ ኤፍ እና ጂን ባንድ ላይ እንሰራለን በጋራ እንግዲህ መጀመሪያ ፋክተራይዝ ማድረግ ነው የሚጠበቅብን 5 - 4x - x square greater than 0 and then we have to divide both sides by -1 the result will be x square plus 4x minus 5 less than this one is greater than then we have to convert less than 0 then x square minus x plus 5x that means the sum of two numbers is 4 and the product is -5 so when you multiply this one -1 times 5 is plus 5 is 4 and -1 times 5 is -5 so x minus 1 times x plus 5 this is the factor form less than 0 then x minus 1 is one factor and x plus 5 is another factor then this one is the factor or the product of two factors then -5 and 1 is 0 for x minus 1 the 0 of this one is 0 I mean 1 and x plus 5 is 0 is -5 so the right side of 1 is positive and the left side is negative and the right side of -5 is positive and the left side is negative then we have to multiply the products negative times negative is positive negative times positive is negative and positive times positive is positive so the result is x less than 0 ስለሚለን እቺ ኔጌቲቭን ፓርት ብቻ እንወስድና -5 less than x less than 1 ብለን ማስቀመጥ እንችላለን ወይም በኢንተርቫል ከፈለግ -5 1 ብለን 1 አድርገን እንዘጋዋለን ማለት ነው በዚህ መንገድ
መስራት ይቻላል ማለት ነው። and the second g 1 minus x minus 2x square less than 0 ነው የሚለን። አሁን በተመሳሳይ መንገድ ለኔጌቲቭ እናካፍለዋለን። ስናካፍለው 2x square plus x minus 1 greater than 0 then we have to find the sum of two numbers is 1 and the product is negative 2. ይሄ 2 times 1 is negative 1 is negative 2 ነው የሚመጣው። ስለዚህ ስንደምራቸው 1 ስናባዛቸው ደግሞ negative 2 የሚሰጠን ቁጥር እንፈልጋለን። ይሄ ቁጥር ደግሞ 2 እና negative 1 ናቸው። ስትደምሩት positive 1 ይመጣሉ። ስታባዙት ደግሞ ስንት ይመጣል ማለት ነው? negative 2 ይመጣል ማለት ነው። ይሄን the leading coefficient of x square times the constant number ስናደርገው 2 ስለሚመጣ ማለት ነው። ፋክተራይዝ ስናደርገው ደግሞ 2x minus 1 times x plus 1 ይመጣልና ከዛ አንዱ ፋክተር 2x minus 1 ስለሆነ 0 1 over 2 ነው and x plus 1 another factor ስለሆነ 0 negative 1 ነው ማለት ነው። ስለዚህ የዚህ 0 እዚህ ጋር 0ን እናስቀምጣለን and this one is እዚህ ጋር 0ን እናስቀምጣለን መጀመሪያ። ከዛ ሌፍት ሳይዱን ኔጌቲቭ ራይት ሳይዱን ደግሞ ፖዚቲቭ እናስቀምጥለታለን። ፖዚቲቭ and የዚህኛውንም በተመሳሳይ ይሄን ፖዚቲቭ እናደርጋለን። this one is positive and this one is negative part so this is positive as usual ይሄንኛው ኔጌቲቭ ይሆናል ይሄንኛው ፖዚቲቭ ይሆናል ስናባዛው ማለት ነው። ኔጌቲቭ ባይ ኔጌቲቭ it's positive negative times positive it's negative positive by positive it's positive so the answer is greater than ስለሚለን ምን እናደርጋለን? greater than 0 ስለሚል ፖዚቲቮቹን ፓርት እንመርጣለን ማለት ነው። ኔጌቲቭ ኢንፊኒቲቭ 2 negative 1 is one part of the solution then union 1 over 2 positive infinity ብለን እናስቀምጣለን ማለት ነው። ስለዚህ በዚህ መንገድ ሶልቭ ማድረግ እንችላለን። እንግዲህ ሳይን ቻርት ይመስላል። የመጨረሻ ጥያቄ አንድ ጥያቄ ይቀረናል። እሱን ሶልቭ እናደርግና እንጨርሳለን ማለት ነው። ኦኬ ናይስ the last one h 10x square minus 19x plus 6 less than or equals to 0 then we have to find the sum of two number is negative 19 and the product of two number is 60 ሲደመሩ ኔጌቲቭ 19 ሲባዙ ደግሞ 60 የሚሰጡን ቁጥሮች እንፈልጋለን ማለት ነው። 60 የመጣው 10 times 6 እናድርገው 60 ስለሆነ ማለት ነው። ስለዚህ ኔጌቲቭ 50 እና ኔጌቲቭ 4 ብንወስድ ኔጌቲቭ 50 plus ኔጌቲቭ 4 is 19 and ኔጌቲቭ 15 times 4 is ኔጌቲቭ ፖዚቲቭ 16 ይመጣልናል። ሶ ይሄን ካገኘን በኋላ ፋክተራይዝ ማድረግ ነው። 5x into 2x minus 3 minus 2 into 2x minus 3 less than or equals to 0 እናደርጋለን። ከዛ 5x minus 2x times 2x minus 3 እናደርግና እናባዛለን ማለት ነው። less than 0 እናደርጋለን። so 5x minus 2 is one factor and 2x minus 3 is another factor. After that we have to write in the table 5x minus 2 and 2x minus 3 the zero of this one is 2 over 5 and the zero of 2x minus 3 is 3 over 5. After that we have to put zero of this እዚህ ጋር ዜሮዋ እቺ ዜሮ ነች። ለዚህኛዋ ደግሞ 3 over 5 3 over 5 ናይስ። እቺኛዋ 2 ነች 3 over 2 ዳን ምን እናደርጋለን? ኔጌቲቭ ይሆናል በዚህኛው ጋር በዚህ ጋር ፖዚቲቭ እናደርጋለን። ፖዚቲቭ and from this there is 0 here and positive on the right side and negative the left side and this one is positive and this one is negative and this one is positive. Then after the answer is less than ስለሚለን ምን እናደርጋለን? 2 over 5 less than or equals to x less than or equals to 3
ኦቨር 2 ብለን እናስቀምጣለን። ወይም በኢንተርቫል ከፈለግን ደግሞ ኦፕን ብራኬት ከፍተን 2 ኦቨር 5 ኮማ 3 ኦቨር 2 በዚህ መንገድ ማስቀመጥ እንችላለን ማለት ነው። እንግዲህ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው ቻው።